ድል ለዲሞክራሲ ድል ለሰላማዊ ትግላችን ታሚዬ በጌታ ክብር ነው ለኔ። እስኪ አባቴ ና እንዴት ልላውጣ እንደፈለክ። እስኪ አባቴ ስናኛ እስኪ ና በቃ ዘርበብ። ድል ለዲሞክራሲ! እሺ ድል ለሰላማዊ ትግላችን! ለኪናል ይቀየሩ አይወዱ ቪዲዮ ድል ለዲሞክራሲ!
አንድ ሰው እንደው ከነሱ አያስሩ መኪናውን አይፋቱትም። ታሚዬ በጌታ ክብር ነው ለኔ። እስኪ አባቴና እኛ እዚህ ሌላ ቦታ ነው እንደፈለክ። እስኪ አባቴ ስናኛ እስኪ ና በቃ ዘርበር ድል ለዲሞክራሲ። እሺ ድል ለሰላም አይደላችሁ። መኪና ሊቀይሩ ዘግነው ታሚዬ በጌታ ክብር ነው ለኔ። እስኪ አባቴና እኛ እዚህ ሌላ ቦታ ነው እንደፈለክ። እስኪ አባቴ ስናኛ እስኪ ና በቃ ዘርበር ድል ለዲሞክራሲ። እሺ ድል ለህዝብ ድል ለሰላም አይደላችሁ። መኪና ሊቀይሩ ደግና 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 ደ